ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከየኛ ቴሌቪዥን ለምሽቱ ወደ ያዝናቸው ዜናዎቻችን እናልፋለን ከዜናዎቹ ጋር ቴድሮ ይፋነኝ በቅድሚያም የሀገር ውስጥ ዜና መንግስት በግንቢው ጥቃት 338 ሰዎች መገደላቸውን ገለጸ ከ13 ቀናት በፊት በምዕራብ ወለጋ ዞን በታጣቂዎች የተገደሉ ሰዎች ቁጥር 338 መሆኑን የኢትዮጵያ መንግስት አስታውቋል ባለፈው ሰኔ 11 ቀን 2014 ዓ ም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ የኦሮሞ ነፃነት ሰራዊት በተባለው ኦነግሸኔ በመቶች የሚቆጠሩ ሰዎች እንደ ተገደሉ ተዘግቦ እንደነበረ ይታወሳል በዚህ በአገሪቱ በቅርብ ጊዜ ውስጥ ከተፈጸሙ ማንነት ተኮር ጥቃቶች መካከል የከፋው እንደሆነ በተነገረለት ጥቃት የተገደሉ ሰዎች አሐዘን የተለያዩ ወገኖች በተለያዩ መጠን ሲገልጹ የቆዩ ሲሆን የጠቅላይ ሚኒስትር ፕሬስ ሴክረታሪ ብለኔ ስዩም ትላንት ሐሙስ ሰኔ 23 ቀን 2014 ዓ.ም እንደተናገሩት በጥቃቱ የተገደሉ ሰዎች 338 መሆኑን ገልጿል። ጨምሮም በጥቃቱ ዙሪያ ፖሊስ ምርመራ እያደረገ መሆኑን አመላክቷል። በተባበሩት መንግስታት የሰብዓዊ መብቶች ኮሚሽን ጥቃቱ በገለልተኛ አካል እንዲጣራ የቀረበውን ጥያቄ ኢትዮጵያ ምርመራ ለማድረግ አቅም ያለው ተቋም የሌላት ያስመስላል በማለት መንግስት እንዳልተቀበለው ተናግሯል ጥቃቱን ተከትሎ ከተባበሩት መንግስታት ድርጅት የሰብአዊ መብት ተቋም ባሻገር በሀገሪቱ ያሉ የፖለቲካ ፓርቲዎች እንዲሁም መንግስታዊ ያልሆኑ ድርጅቶች በገለልተኛ ወገን ምርመራ እንዲደረግ ጠይቋል አብዛኞቹ ሴቶችና ህጻናት የሆኑ የአማራ ብሔር አካላት ላይ የተፈጸመውን ይህንን ጭፍጨፋ በአካባቢው እንደሚንቀሳቀስ የሚነገርለት መንግስት አሸባሪ ሸኔ የሚለው የኦሮሞ ነጻነት ሰራዊት መፈጸሙን ከጥቃቱ የተረፉና መንግስት መግለጻቸው ይታወቃል ታጣቂ ቡድኑ ግን ድርጊቱን አለመፈጸሙንና ጥቃቱ መንግስት ባደራጀው ሚሊሻ የተፈጸመ መሆኑን በመግለጽ በጥቃቱ ዙሪያ ገለልተኛ ምርመራ እንዲደረግ ጠይቃለሁ ብሏል የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንም በምዕራብ ወለጋው ጭፍጨፋ ወቅት ቁጥራቸው ያልታወቀ ሰዎች በታጣቂዎቹ ታግተው መወሰዳቸውን አመላክቶ የኢትዮጵያ መንግስት ባለሥልጣናት በጥቃቱ ዙሪያ ፈጣን ገለልተኛና ዝርዝር ምርመራ እንዲያደርጉ ጠይቋል በጦርነቱ የተፈጸሙ ጥሰቶችን የሚያጣራው የተመድ ኮሚሽን ወደ አዲስ አበባ ሊገባ መሆኑ ተገለጸ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ለኢትዮጵያ ያቋቋመው ዓለም አቀፍ የሰብአዊ መብት ጥሰቶች ምርማሪ ኮሚሽን ወደ አዲስ አበባ ለመግባት ፍቃድ ማግኘቱ ተሰምቷል የፈረንሳዩ ዜና ወኪል በምህፅ አረቃሉ ኤፍፒ እንደዘገበው ኮሚሽኑ ወደ አዲስ አበባ ለመግባት ከኢትዮጵያ መንግስት ፍቃድ አግኝቷልን ብሏል የኮሚሽኑ መርማሪዎች ወደ ክልሎች መንቀሳቀስ እንዲችሉ የኢትዮጵያ መንግስት ፍቃድ እንዲሰጣቸው መጠየቃቸውን የዜና ወኪሉ ዘገባ ያመላክታል የተባበሩት መንግስታት ድርጅት የሰብዊ መብቶች ምክር ቤት በኢትዮጵያ የእርስ በርስ ጦርነት የተፈጸሙ የጦር ወንጀሎችና የመብት ጥሰቶችን የሚመረምር ቡድን አባላትን የሰየመው በመጋቢት ወር እንደነበረ ይታወሳል በወቅቱም ኢትዮጵያ ዓለም አቀፍ ምርማሪ እንዲቋቋም የተላለፈውን ውሳኔ እንደማትቀበለውና አንዳንዶች የሰብአዊ መብቶች ጉባኤን ለፖለቲካ ዓላማ ማራመጃነት ሲጠቀሙበት በድጋሚ ማየቷ እንዳሳዘናት ገልጻ ነበር ይህ የምርማሪ ኮሚሽን የማዋቀር እርምጃም በውስጥ ጉዳያ ለመግባት የሚደረግ ሙከራ መሆኑን በመጥቀስ እንደማትቀበለውና እንደማትተባበርም ገልጻ እንደነበረ ይታወሳል የተባበሩት መንግስታት የሰብዊ መብት ኮሚሽን ላለፉት ጥቂት ወራት የደረሰበትን ምርመራ አስመልክቶ ረቡ ዕለት ለምክር ቤቱ ሪፖርት ማቅረቡ ተሰምቷል የተባበሩት መንግስታት ድርጅት የሰብዊ መብቶች ምክር ቤት በትግራይ ጥቅም 24 ቀን 2013 ዓ ም ተቀስቅሶ በአጎራባቸው የአማራና የአፋር ክልሎች በተዛመተው የእርስ በርስ ጦርነት የተፈጸሙ የዓለም አቀፍ የሰብአዊ መብቶች የስደተኛ ህጎችና ሌሎች ጥሰቶችን ለማጣራት በሚል ነው ኮሚሽኑን ያቋቋመው የኮሚሽኑ አባል የሆኑት ስቴቨን ራትነር ለፈረንሳዩ የዜና ወኪል እንደተናገሩት አምሌ አጋማሽ ወደ አዲስ አበባ የመሄድ ዕቅድ አለን ብሏል የዚሁ ጉዞቸው ዓላማም ወደ ሌሎች ክልሎች ያልተገደበ የእንቅስቃሴ ፍቃድ ማግኘት መሆኑን ገልጿል የኮሚሽኑ አባላት በግንቦት ወር ከኢትዮጵያ የፍትህ ሚኒስትር ጋር ተገናኝተው ወደ ኢትዮጵያ ለመግባት ፍቃድ እንዲሰጣቸው ጥያቄ ማቅረባቸውን የኮሚሽኑ ሊቀመንበር ካሪ ቤሪ ሙሪንጊ ተናግረዋል ከየኛ ቴሌቪዥን ወደ እናንተ እየደረሰ ያለው የምሽቱ ዜናችን አሁንም እንደቀጠል ነው ጋዜጠኛ ተመስገን ደሳላይ በቀረበበት ክስ ላይ የዋስትና ብይን ለመስጠት በድጋሚ ተቀጠርም የፍትህ መጽሔት ማኔጂንግ ዳይሬክተር ባለቤት የሆነው ጋዜጠኛ ተመስገን ደሳሌ በቀረበበት ክስ የዋስትና ብይን ለመስጠት በድጋሚ ቀጠሮ መሰጠቱ ተሰምቷል በድጋሚ የተቀጠረው በዋስትናው ላይ ተወያይቶ ውሳኔ ላይ ለመድረስ አንደኛ ዳኛ በመጉደላቸው ምክያት ነው ተብሏል የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት በተሟላ ዳኛ ዋስትናው ላይ መርምሮ ብይን ለመስጠት ለፊታችን ሰኞ ሰኔ 28 ቀን ቀጠሮ መሰጠቱ ነው የተገለጸው ጋዜጠኛ ተመስገን ደሳለኝ በሚሰራው ፍትህ መጽሔት ላይ በተለያዩ ቀናቶች የመከላከያ ሰራዊት ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል በተደራራቢ በሦስት የወንጀል ክስ እንደተመሠረተበት ይታወሳል በጋዜጠኛ ተመስገን ደሳለኝ ላይ ወታደራዊ ሚስጥርን መግለጽ በተመለከተ የተጠቀሰው አንቀጽ ከአምስት ዓመት የማያንስ ጽኑ ስራትን የሚያስከትል ሲሆን የሐሰት ወይንም የሚያደናግር መረጃ ማሰራጨት የሚለው ወንጀልም በተመሳሳይ ከአስር ዓመት በማይበልጥ ጽኑ ስርዓት እንደሚያስቀጣ በኤፌድሪ የወንጀል ህግ ላይ ሰፍሯል ሆኖም ወንጀሉ ከባድ ከሆነ ቅጣቱ እስከ ዕድሜ ልክ ጽኑት ሥርዓት ሊደርስ እንደሚችልም የኤፌድሪ ወንጀል ህግ ይደነግጋል ጋዜጠኛ ተመስገን ድዛላይን ከዚህ ቀደም ተመሳሳይ ክስ ቀርቦበት ዓመት ስርዓት ከተበየነበት በኋላ በዝዋይ ማረቢያ ቤት እስሩን ጨርሶ መውጣቱ ይታወሳል ለታክሲዎችና ሀይገሮች የነዳጅ ቅድሚያ ለመስጠት ዝግጁ መሆኑን የኢትዮጵያ ነዳጅ ማዲያዎች ማህበር አስታወቀ በአዲስ አበባ በከፍተኛ ሁኔታ በቀጠለው የነዳጅ ሰልፍ ምክንያት በተለያዩ አካባቢዎች የህዝብ ማመላለሻ ዘርፍ ላይ ከፍተኛ መስተጓጎሎች እየታዩ እንደሚገኝ ይታወቃል በመሆኑም ይህንን ችግር ከግምት ውስጥ በማስገባት የኢትዮጵያ ነዳጅ ማዲያዎች ማህበር የህዝብ ማመላለሻ ተሽከርካሪዎች ታክሲዎችና ሀይገሮች ቅድሚያ ተሰጥቷቸው ነዳጅ እንዲያገኙ ለማድረግ ዝግጁ መሆኑን አስታውቋል ማበሩ እየተስተዋለ ያለው የህዝብ መጉላላት አሳስቦኛል ያለ ሲሆን ያለውን ረጃዥም የትራንስፖርት ሰልፎች ፋታ ለመስጠትና የህዝብ ትራንስፖርት ችግሩን ለማቃለል ይህንን መላመዘየዱን ተናግሯል በየማደያዎቻችን አሁንም የተሽከርካሪ ሰልፎች እንደቀጠሉ ናቸው ያሉት የማኅበሩ ቦርድ አባላቶ ደሳለኝ አበባየው የህዝብን እንግልት ለመቀነስ በማሰብ ማኅበሩ ይህንን ለመተግበር መወሰኑን ተናግሯል አቶ ደሳለኝ ይህ ቅድ የህዝቡን ችግር የሚፈታ በመሆኑም የመንግስትና የፖሊስን ድጋፍ ካገኘን በየማዲያዎቹ አሰራሩ ይተገበራል ሲሉ ተናግሯል የኢትዮጵያ ነዳጅ ማዲያዎች ማህበር አሁን ካለው የነዳጅ ችግር ጋር በተያዘ ከሌሎች ዘርፎች በበለጠ ለህብረተሰቡ ትኩረት መስጠት እንደሚገባው በማመን ያቀረበው መክረ ሀሳብ መሆኑን ገልጿል አያይዞም አሽከርካሪዎችና የመንግስት አካላት ይህንኑ እንዲረዱም አሳስበዋል እየተከታተላችሁ የምትገኙት ከየኛ ቲቪ ወደ እናንተ የሚደርሰውን የምሽቱ ዜናችንን ነው ዝቅተኛ የደሞዝ ወለል ውሳኔ ባለመጽደቁ የኑሮ ውድነት ጫና እንዲባባስ ማድረጉ ተገለጠ በዝቅተኛ የደሞዝ ወለል ውሳኔ ባለመጽደቁ የተነሳ በተለይም አነስተኛ ገቢ ባላቸው የማኅበረሰብ ክፍሎች ላይ የኑሮ ውድነት ከፍተኛ ጫና እያሳደረ ይገኛል ተብሏል በኢትዮጵያ የዝቅተኛ የደሞዝ መጠንን የሚወስን የደሞዝ ቦርድ ሊቋቋም እንደሆነና ለሚኒስተሮች ምክር ቤት እንደሚቀርብ ከተነገረ ከአመታት በላይ ቢያስቆጥርም እስካሁን ግን ተግባራዊ አልሆንም ይህ የዝቅተኛ የደሞዝ ወለል ተግባራዊ አለመደረጉ በወቅታዊ ካለው የኑሮ ውድነት ጋር ተያይዞ የሚያመጣው ጫና በተመለከተ የኢኮኖሚ ባለሙያዎች ዝቅተኛ የደሞዝ ወለል ውሳኔ ባለመተላለፉ ሰዎች ምን እንስራ ከማለት ምን እንብላ የሚለውን እንዲያስቡና እንዲጨነቁ እያደረጋቸው መሆኑን አንስተዋል። እንደ ምጣኔ ሀብት ባለሙያዎች ማብሪያ ከሆነ ከግብረ ህጉ አንጻር ሲታይ ከግብር ነፃ የሆነው የኢትዮጵያ ዝቅተኛው የክፍያ እርከን 600 ብር ሲሆን ይህም በቀነ ሲሰላ 20 ብር መሆኑን ይገልጻሉ ባለሙያዎቹ አንድ ሰው በቀን በሀያ ብር ምን ሊያደርግ እንደማይችል እንደ ማሳያ በመጥቀስ መንግስት በአስቸኳይ ይህን የዝቅተኛ የደሞዝ ወለል ውሳኔ ማሳለፍና ተግባራዊ ማድረግ አለበትም ብሏል ይህ ዝቅተኛ የደሞዝ ወለል ሰራተኞች ደሞዛቸው በህግ ከተደነገገው በታች እንዳይሆን የሚያደርግ ሲሆን የቅጥር ግንኙነት ባለበት ሁሉ ተፈጻሚ የሚሆን ነው ተብሏል በአፍሪካ ቀንድ የአሜሪካ ምክትል ልዩ መልእክተኛ ከኃላፊነታቸው መልቀቃቸው ተሰማ በአፍሪካ ቀንድ የአሜሪካ ምክትል ልዩ መልእክተኛ የነበሩት ፓይንተን ክኖፍ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ቢቢሲ በዘገባው አስነብቧል ፓይተን አሜሪካ የአፍሪካ ቀንድ ልዩ መልእክተኛ መሰየም ከጀመረችበት ካለፈው ዓመት ጀምሮ ምክትል በመሆን ሲያገለግሉ ቆይተው ነው በዚህ ሳምንት ኃላፊነታቸውን የለቅቁት ይህም በሰባት ወራት ውስጥ ብቻ ከአፍሪካ ቀንድ ልዩ መልእክተኛ ቡድኑ ስራቸውን የለቀቁ ሦስተኛው የአሜሪካ ከፍተኛ ዲፕሎማት እያደርጋቸዋል ተብሏል ፓይንትን ከምክትል ልዩ መልእክተኛቸው ባሻገር ከሶስት ወራት በፊት ዴቪድ ሳተርፊልድ ከኃላፊነታቸው መልቀቃቸውን ተከትሎ በጊዜያዊነት የዋና ወኪልነት ቦታውን ሸፍነው ሲሰሩ መቆየታቸው ይታወሳል እነዚህ ሦስት በርካታ ልምድና ብቃት ያላቸው ዲፕሎማቶች ይህን ወሳኝ ኃላፊነት ወስደው በማገልገላቸው ደስተኞችነን ሲሉ የአሜሪካው የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ተናግሯል በአፍሪካ ቀንድ ያለው ያለመረጋጋት እንዲሁም በቀጠናው ያሉት የፖለቲካ የጽጥታ እንዲሁም የሰብአዊ ጉዳዮች ፈተናዎች የአሜሪካን ያልተቋረጠ ትኩረት ይፈልጋሉ ሲሉም ፕራይስ ለቢቢሲ ተናግሯል። አንድ ለጉዳዩ ቅርበት ያላቸው ምንጭ ፔይንተን ክኖፍ ከአፍሪካ ቀንድ ልዩ ልዑኩ እንዲሁም ከመንግስት ሥራም መልቀቃቸውን አረጋግጧል ነገር ግን ለፔንተን ከሃላፊነታቸው መልቀቅ ምክንያቱ ምን እንደሆነ የተባለ ነገር የለም ወደ ሱዳን ዜናችን አለፍን በሱዳን ትላንት በተካሄደው የተቃውሞ ሰልፍ የተገደሉ ሰዎች ቁጥር 8 መድረሱ ተገለጸ ትላንት በሱዳን የተካሄደውን የተቃውሞ ሰልፍ የጠሩት የሀገሪቱ ተቃዋሚ ኃይሎች ሲሆኑ የሰልፉ ዋነኛ ዓላማም ወታደራዊ ኃይሉ ስልጣንን ወደ ሲቪል እንዲያሸጋግር ለመጠየቅ ነው ተብሏል ሱዳናውያን በትላንትና ሁለት ካርቱምን ጨምሮ በተለያዩ ከተሞች ግዙፍ የተቃውሞ ሰልፎች ያደረጉ ሲሆን በወቅቱ የሀገሪቱ መንግስት በወሰደው እርምጃ የሞቱ ሰዎች ቁጥር 8 መድረሱ ተሰምቷል የሱዳን ጦር ሰራዊት መሪ ብርጋዴር ጀኔራል አብድልፈታል ቡርሃን በህዳር ወር ውስጥ በመፈንቅለ መንግሥት የተቆጣጠሩትን ሥልጣን እንዲያስረክቡ ሰልፈኞቹ ጠይቋል በአገሪቱ የተጠራውን ግዙፍ ሰልፍ ተከትሎ የካርቱም የጸጥታ ኃይሎችና ወታደራዊ መንግሥት የተለያዩ እርምጃዎችን የወሰዱ ሲሆን በዚህም ንጹሐን መሞታቸው ተነግሯል የሱዳን ዶክተሮች ማዕከላዊ ኮሚቴ ባወጣው መረጃ በኦምዱርማንና በካርቱም ከተሞች በተካሄዶ ሰልፍ ላይ ስምንት ሰዎች ከጸጥታ ኃይሎች በተተኮሰ ጥይት ተመተው መሞታቸው ተነግሯል መንግሥታዊ ያልሆነው ይህ የዶክተሮች ኮሚቴ በሰጠው መግለጫው ለጊዜው ማንነታቸው ያልተለየው ሰልፈኞች ደረታቸውና ጭንቅላታቸው ላይ በጥይት ተመተው መሞታቸውን አስታውቋል በተጨማሪም በካርቱም በኦምዱርማና ባህሪ ከተሞች በተካሄዱ ሰላማዊ ሰልፎች በርካታ ሰዎች እና ሰላማዊ ሰልፈኞች መጎዳታቸውን የሚያሳይ ሪፖርት እንዲያደረሰውም ኮሚቴው አስታውቋል በሌትናል ጀኔራል አብዱልፈታል ቡርሃን የሚመራው የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄዱ የተቃውሞ ሰልፎች ላይ በጸጥታ ኃይሎች የተገደሉ ሰዎች ቁጥር የዛሬውን ጨምሮ 111 ደርሷል ተብሏል የሱዳን ጦር ጠቅላይ ሚኒስትር አብደላ አምዶክ ከስልጣን በማውረድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ በተለያዩ ጊዜያቶች የተቃውሞ ሰልፎች ሲካሄዱ ቆይቷል በሱዳን ከተካሄደው መፈንቅለ መንግስት በኋላ ሀገሪቱ ከፍተኛ የሆነ የፖለቲካና የኢኮኖሚ ቃውስ ውስጥ እንደገባች ይታወቃል በመጨረሻም ቻይና አሜሪካ ለኢራን ጥያቄዎች ምክንያታዊ ምላሽ እንድትሰጥ ጠየቀች ቤጂንግ ይህንን ጥያቄ ያቀረበችው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ነው ተብሏል ምክር ቤቱ የኢራንን የኒውክሌር ጉዳይ ትላንትና ተወያይቶበታል በተባበሩት መንግስታት ድርጅት የቻይና ቋሚ መልእክተኛ ዋሽንግተን ለኢራን የኒውክሌር ቀውስ ተጠያቂ እንደሆነች ገልጿል አሜሪካ ቀውሱ ተጠያቂ መሆኗን ያነሱት የቻይናው የትምህርት ተወካይ ዋሽንግተን ቴሄራን የምታነሳቸውን ጥያቄዎች በአግባቡና በአወንታዊ መልኩ ማየትና መመለስ እንዳለባት ጠይቋል በተመድ የቻይና ልዩ መልእክተኛ ሃንግጆን አሜሪካ በኢራን ኒውክሌር ጉዳይ ያለባትን ኃላፊነት ፊት ለፊት መጋፈጥ እንዳለባትና ይህንን ስህተት ማረም እንዳለባት አያይዘው ተናግሯል በመሆኑም ሀገሪቷ ፖለቲካዊ ውሳኔ በመወሰንና ተገቢ እርምጃ በመውሰድ ኃላፊነቷን መወጣት እንዳለባት ነው የጠየቁትም ኢራን በኒኩሌር ማብሊያ ስራዋ ዙሪያ ከምዕራባውያን ጋር ገብታ የነበረው ስምምነት በቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ መሰረዙ የሚታወስ ነው አሜሪካን ወደ 2015ቱ ስምምነት መመለስ በሚቻልበት ጉዳይ ዙሪያ ህዳር ወር ላይ ውይይት እንደሚጀመር ከተገለጸ ወዲህ ንግግሩ ሁሉ ስለ ኢራን ሆኖ እንደነበር ይታወቃል የኢራንን የኒኩሌር እንቅስቃሴ የሚገድበውና የተጣሉባትን ማዕቀቦች ለማንሳት የተጀመረው ውይይት እንደሚቀጥል ይጠበቃል የተከበራችሁ ተመልካቾቻችን ከየኛ ቴሌቪዥን ለምሽቱ የያዝናቸው የተመረጡ ዜናዎቻችን ይህን ይመስሉ ነበረ ከቀሪ የእኛ ቲቪ ፕሮግራሞች ጋር መልካም ጊዜን እየተመኘው ከዜናዎቹ ጋር ሲፋ ብሬያችሁ ቆያውኝ ጤና ይስጥልኝ